الحمد لله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة الكرام والأخوات الكريمات، السلام عليكم ورحمة الله وبركاته. إن شاء الله تعالى درسنا اليوم من كتاب الأربعين النووية، الحديث الحادي والثلاثون. زاري إن شاء الله تعالى سلاسة أندنياون حديث إنما مرلن مالتنا. رأسهم عنوان الدرس حقيقة الزهد وثمراته. يزاري درساتشن حقيقة الزهد وثمراته إلى زهدنا لدنيا چلتن يامهون مالتنا لدنيا چلتن يامهوننا ውጤቱ ፍሬው ምን ይመስላል የሚለውን እምናይበት درس ይሆናል ማለት ነው። عن ابي العباس سهل بن سعد الساعدي رضي الله تعالى عنه قال جاء رجل الى النبي صلى الله عليه وسلم فقال يا رسول الله دلني على عمل اذا عملته احبني الله وأحبني الناس. فقال رسول الله صلى الله عليه وسلم ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس. حديث حسن رواه ابن ماجه وغيره بأسانيد حسنة. የዛሬው ደርሳችን ከአቡል አባስ ቅጽል ስሙ አቡል አባስ ዋና ስሙ ሳህል ኢብኑ ሳዕድ አሳዒዲ ይባላል ረዲየላሁ ዐን قال من يلنال جاء رجل የሆነ ሰው መጣ ይላል الى النبي صلى الله عليه وسلم ወደ ነብያችን መጣና فقال يا رسول الله انت يا الله ملكتني هو يا لاچو دلني على عمل بسرا لاي لتاملاكتوني يفلغالو املاكتوني لاچو من اين سرا نو اذا عملته يعني متاملاكتوني يمنغروني سرا بمسراو ساعات لاچو احبني الله الله يميودبني يهونون تكبار واحبني الناس كالله بتاش دغمو ሰዎችም የሚወዱብኝ የሆነውን ነገር ሰርቼ መገኘት ፈልጋለሁና አመላክቱኝ አስተምሩኝ አብራሩልኝ ግለጹልኝ በማለት ጠየቃቸው። ረሱልም ሰለላሁ ዐለይሂ ወሰለም እንኳን ተጠይቀው እንዱ ዝም ብሎ መናገርና ማብራራ ስራቸው የሆኑት ረሱላህ ምን አሉት? ኢዝሃድ ፊ ዱንያ ዱንያ ላይ ስትኖር ችልተኛ ሆነ አሉት። ዱንያን ቀልብህ አታስገባት። ዱንያን እለት ምትበላው ምትጠጣው ማግኘትህን ብቻ ያዝ። እለት መጠቀምህ መንቀሳቀሻ መሆኗን ብቻ ውሰድ። እቀልብህ እንዳታስገባት ችልተኛ ሁን። ለዱንያ ብዙ ቦታ አትስጥ። ይሄ ከሆነ ይሁብከላህ አላህ ሱብሃነሁ ወተዓላ ይወድሃልና አሉት አለ። ወዝሃድ ፊማ عند الناس ሰዎች እጅ ላይ ያለውን ነገር ደግሞ አሁንም ችላ በለው። አትለምን አትጠይቅ። አይንህን ወደዛ ነገር አትሰንዝር አትመልከት አትቀላውጥ። ሰዎች እጅ ላይ ያለን ነገር ቦታ አትስጠው። ችልተኛ ሁን ለዛ ነገር። ምክንያቱም አልየዱ ልዑልያ ኸይሩ ሚን አልየዲ ሱፍላ የተባለው ከላይ የዋለች እጅ የበለጠች ናት ከታች ከዋለች እጅ ነው የተባለው። ከታች የዋለች የለማኝ ነች። ከላይ የዋለች ሰጭታ ነው። ቢያንስ ሰጭታ መሆን አለብህ እንጂ ያቢቀር ከሰው ለማኝ እንዳትሆን። ይሄን ካደረክ ደግሞ ይሁብከናስ ሰዎች ይወዱሃል። ሰዎች ኢብኑ አደም ሲለምኑት ይቆጣል አሉ የሰው ልጅ። ሲርቁትና ሲተውት ይወዳል።
አላህ ሱብሃነሁ ወተዓላ ደግሞ እሱን ሲለምኑት ይወዳል። ከሱ ውጭ ያለ አካል ሲለመንበት ይቆጣል። ይሄ ነው የሰው ልጅ እንዲወድህ ከፈለክ እጃቸው ያለን ነገር ከነሱ ነገር ምንም ነገር አትፈልግ። ከእጃ ይሆነህ አትገኝ አሉት። ከእጃ ይሆነህ አትገኝ። طيب አላህ እንዲወድህ ከፈለክ ዱንያን እቀልብህ አታስገባት። ችልተኛ ሁን ለዱንያ በጠቃላ ያለውኛል ወይም አሉት አለ አቡል አባስ ነው የሚዘግበው። ለዛ ለመጣው ሰውየ እየገለጸና እያብራራ ያለው ማለት ነው። طيب ይሄ ሐዲስ ሐዲሱን ሐሰኑን ጥሩ ሐዲስ ነው። ኢብኑ ማጀህም ሆነ ሌሎች ዘግበውታል። የዘገቡበት ዘገባም ጥሩ ነው ተብሎ ተሞካሽቷል ወይም ተነግሮለታል ማለት ነው። ይሄ ሐዲስ ሁለት የነብዩን አለይሂ ሰላቱ ወሰለም ኑዛዜ ባጭሩ አቅፎ ይዟል። አንደኛው ስለ ዱንያ ቦታ አለ መስጠት ነው። ቦታ ጋር ማን ነው ዱንያ ጋር የሚስገበገብ ሰው የአላህን ሱብሃነሁ ወተዓላ ውዴታ ለማግኘት ይቸገራል። አይችልም። ውዴታው ፍቅሩ ዱንያ ጋር ከሆነ ዱንያና አላህ አይገናኙም። ዱንያን የፈለገ አላህን አያገኝም። አላህን የፈለገ ነው ሁሉንም የሚያገኘው። طيب ስለዚህ የመጀመሪያው ወስየት ረሱልላህ ሰለላሁ ዐለይሂ ወሰለም ምንድነው? አላህ እንዲወድህ ዱንያን ችልተኛ ሆነህ ልቀቃት ተዋት የሚል ነው። طيب ሲቀጥል ኢዝሃድ ፊማ አይዲናስ ሰዎች እጅ ላይ ያለውን ነገር ደግሞ አሁን ችላ በለው፣ አይንህን ወደዛ ተሰንዝር፣ ተዋቸው አሉ። አትለምን ወአነሁ ሰበቡን ፊል ሑሱሊ ዓላ መሐበቲ ናስ ሰዎች እንዲወዱህ ከፈለክ ምክንያቱ ይሄ ነው አሉ። ሰዎች እንዲያከብሩህ፣ ቦታ እንዲሰጡህ፣ እንዲያልቁህ ከፈለክ ከሰው ምንም ነገር አትከጅል። ራስህን ችለህ ተብቃቃ ነው። ራሱን የተብቃቃ ሰው ወላሂ ሁሉም ሲያመሰግነው ነው የሚገኘው። እሱ መች እንደው ከሰው እንደው አንድ ነገር መች ይፈልጋል? ንጹህ ሰው ነው። እስቲ ምናባ ከተቀበላችሁ ስጡት ነው የሚባለው። የሚለምና የሚጠይቅ ሰው ግን አይ መጣ ያ መጥፎ ሰው ሊያናዘኝ ነው አይለቀኝ አሁን ቤት ሊያምልጠው ነው የሚለው። ሱብሃንአላህ። ሸሪዓችን ብንከተል ኢስላምን ሙሉ በሙሉ ብንተገብር ራሳችን አይደለም እኛ ተስተካክለን ራሳችን ለውጠን ሰዎችን ማስተካከልና መለወጥ ይቻል ነበር ማለት ነው። طيب ነገር ግን የኛን ለቀን የሰው እየከጀል ነው ያይገባ ነው። ኢስላም የተሟላ ሆኖ ይያለ ምዕራባውያን እነከለያል ወደ እነሱ መሄድ ጀመር። የተገኘውን ኸይር ሁሉ ወደ እነሱ ማስጠጋት ጀመር። ኢስላም ያፈራውን እነሱ ከዚህ ቀስሞ ሲጠቀሙበት እኛ ደግሞ ከነሱ እንደገና ዙሮ በዋጋች ይባላል። ያለውን ጥሎ ከሰው የሚዋግሰው አለ አንዳንድ ጊዜ የራሱን ቆጥቦ ማይዝ ማለት ነው። እኛም አሁን ኢስላም የሰጠና ያስተማረን አስተምሮት በጣም ጥሩና የተሟላ ሆኖ እያለ እሱን ለቀን ከሌላ ቧገታ ልመና ዞርን ማለት ነው። አትለምን ነበር ይሄ እያለን ያለ አሁን ሀዲሱ ራሱ። እሺ አሐበኒ አላሁ ወአሐበኒ ናስ አላህ የሚወድብኝ ሰዎችም የሚወዱብኝ የሆነን ተግባር አስተምሩኝ ንገሩኝ አላቸው። አንድ ሰው አላህም እንዲወደው ከዚያም ዝቅ ብሎ ደግሞ ሰዎችም እንዲወዱት ፈልጎ አስቦ ቢሰራ ችግር የለውም ነው። ሰዎች ብቻ እንዲወዱትና ሰዎች ብቻ እንዲያውትለት ፈልጎ እንዳይሰራ እንጂ አላህ እንዲወደው የአላህን ውዴታ ተከትሎ ደግሞ ሰዎች እንዲወዱት ቢሰራ ችግር የለም ነው። ቢኢራደቲ ሰዋቢ ወልኢሕሳን አላህ እንግዲህ አሐበኒ አላህ ወአሐበኒ ናስ አላህ የሚወድብኝ አላቸው። ይህን ስራ ሲሰራ ከአላህ ውዴታን ፈልጎ ነው። ከአላህ መልካምን ነገር ፈልጎ ማለት ነው። ሰዎችም እንደዚሁ ወደ እኔ የሚዘነበሉበት ተፈጥሯዊ የሆነ ዝንባሌ የሚያድርባቸው ስራዬን አይተው የሚደሰቱበት የሆነ ማለት ነው። ሊአነ መሐበተሁም የሰዎች ውዴታ ታቢዓቱን ሊመሐበትላህ አላህ ከወደደ ሁሉም ይወድሃል። የማይቀር ጉዳይ ነው። ፈኢዛ አሐበሁ አላህ አልቃ መሐበተሁ ፊ ቁሉቢ ኸልቂህ አላህ ከወደደን አላህ ከወደደው አንድን ሰው ለሰዎች የዝህን ሰውዬ ፍቅር ይጥልባቸዋል፣ በሄደበት ይወደዳል ማለት ነው። የቁሉ ላሁ ጀለ ወዓላ እነ ለዚነ አመኑ ወዓሚሉ ሳሊሓቲ ሰየጅዓሉ ለሁም ረሕማኑ ውዳ አለ። ሱብሓነላህ። እነዚያ ሊታመንበት በሚገባ ነገር
ያመኑ ከዚያ መልካም ስራ የሰሩን ሰዎች አላህ Subhanahu Wa Ta'ala ለነሱ ውደታን ተወዳጅነትን ይለግሳቸዋል ይፈጥርላቸዋል ይሰጣቸዋል አለ ኢዝሃድ ፊ ዱንያ ማለት አዕሪድ አን الشيء احتቃረ ለማን ነው ያን ነገር እንዴት እንሽ ቆጥረህ ራቀው ማለት ነው ማንን ዱንያን ማለት ነው ዱንያን አስተናንሰህያት እ አስተናንሰህ እያ ዱንያን ቦታ አትስጣት ዘሂድ ከተባለ قليل ማለት ነው فلا تغرنكم الحياه الدنيا الى الله ይቺ አታላይ ዋቅርብቱ ዱንያ አታታላችሁ ይላል اعملوا انما الحياه الدنيا لعب وله يعني هنك استاوس دنيا بوتان ستاتم اعلموا اوقوا اعملوناكو تقرتا اعلموا اوقوا انما الحياه الدنيا لعب يچ قربتو هيوات مچاوچا ولهون زازاتا وزينتون بلچي گيت اگيت مهونوان وتفاخرون بينكم بمكاكلاشو مفوكاكريا مهونوان اوقوا وتكاثروا في الاموال والاولاد بكا የኔ ገንዘብ በዛ የኔ ልጅ በዛ የኔ ዘር በዛ ይያላችሁ የምትፎካከሩባት እንጂ ሌላ አይደለችም አልሃኩም ተካثر حتى زرتم المقابر ያለው ማለት ነው ስለዚህ ዱንያን ርክስ አድርገህ ራቃት እቀልብህ አታስገባት ቦታ አትስጣለ ዱንያ ይህ ከሆነ አላህ ይወድሃል የሱ ውድታ ተከትሎ ደግሞ ሰዎች ይወዱሃል ሰዎችም እንዲወዱ ያደርጋል ነው يحبك الله ዙህድ የሚለውን ሲተረጉሙ ሰለፎች የተለያየ ትርጉም ሰጥተውታል ዙሮ ዙሮ ፍሬ ሐሳቡ አንድም ቢሆን ማለት ነው ሁሉም ዙሮ ዙሮ ወደ አንድ ነገር የሚጠቃለል ነው ለይሰ ዘሃደቱ ፊ ዱንያ ቢተህሪሚል ሐላል ወላ ኢዷአቲል ማል ዝህድና ማለት አሉ ዱንያ ላይ ሐላልን ሐራም ማድረግ አይደለም አላህ የፈቀደውን ሐላሉን ሐራም ማድረግ ዝህድና እንዳይመስለን ገንዘብን መጣልና እሳት ማቃጠል ዝህድና እንዳይመስልህ እነመ ዘሃደቱ ፊ ዱንያ ዱንያ ላይ ዝህድና ማለት ወይም ለዱንያ ችልተኛ ሆነ ማለት አንተ ኩነ ቢማ ፊ የዲላህ ቢማ ፊ የዲላህ አውሰቅ ሚንክ ሚማ ማን ቢማ ፊ የደይክ እጆችህ ካሉት በእጅህ ከያዝከው ነገር አላህ ዘንድ ያለው ይቀርበኛል እሱ ነው የሚያስተማምነኝ ብለህ ውስጥ ሲያምን ነው አሉ ዝህድና ማለት ይሄ ነው እጃችን ያዝነው እኪሳችን ያለው ብር መሳበላበታለሁ እራት በላበታለሁ ማንንም አይነካውም ብለን ምን ተማመን ከሆነ ዋጋ የለንም እኪሳችን ካለው ገንዘብ አላህ ዘንድ ያለው የሚያስተማምነን ያክል ኢማን ሲኖረን ነው ዝህድና ማለት ወይ አንድ ሙሲባ ሲያጋጥመው ደግሞ በዛ ባጋጠመው ሙሲባ አላህ የሚተካው ነገር የተሻለና የበለጠ መሆኑን ሲያምንና ሲቀበል ነው የሲሆን ነው አሉ። ሌሎችን በሌላ ተርጉመውታል ዙሮ ዙሮ አን የኩን العبد بما في يد الله اوثق منه بما في يدي في يديه نفسه እንደው ራሱ ላይ ካለው አላህ ዘንድ ያለውን አብልጦና ተማምኖ ሲታይ ነው وما من دابه في الارض الا على الله رزقها ويعلم مستقرها ومستودعها بمدر لاي يمتنكساقس روح يالا تنكساقاشات نورم اسوان يممغبو غداي بالله لاي بيهون انجي كلن ما بلتو اتتو يمسادرو الله نو سلازيخ الله ميقلب مهون كاوغن من اچنانقن دنيا ودا متو نو انجي ليسي موتبن ገንዘባችን ሲወድም አይ ይሄ ቢሄድ ምን ችግር አለ መጀመሪያስ ማን ሰጠኝ አላህ አይደል ሰጠኝ አላህ ዘንድ ያለው አልጠፋ ነገ ያለው እንጂ ጠፋው ነገ የሚሰጠኛል ብለን የምንተማመን ሲሆን ነው አብዱላህ ኢብኑ ዑመር ከረሱል አለይሂ ሰላቱ ወሰለም የዘገቡት ነገር አለ اللهم اقسم لنا من خشيتك ما تحول بيننا وبين معاصيك ومن طاعتك ما تبلغنا به جنتك ومن اليقين ما تهون علينا مصائب الدنيا نبي عليه الصلاه والسلام دعاء سيارغو جيتاچن ሆይ አንተን ከመፍራት ቂስማ ሰጠን
ክፍል ስጠን፣ ያው ተወሰነ ክፍል ነገር ስጠን አሉ። ቂስማ ማለት ያው ለእኛ የሚሆን እድል ስጠን ማለት ነው። አንተን ከመፍራት ሙሉ መፍራት ጓ ባሰጠን፣ አንተን መፍራት ከሚባለው የተወሰነ ድርሻችን ስጠን። ያ ደግሞ በእኛና አንተን በመወንጀል መካከል የሚጋርድልን የሚከላከልን የሆነ አንተን ከመገዛት ለጀነትህ የሚያበቃ ነገር ቂስማ ስጠን ስጠን በሉ። ወሚነል የቂኒ ከማረጋገጥ ደግሞ የቂን እንደው አላህ ይህን ነገር ያደርግልኛል፣ ይህን ነገር ይተካኛል፣ ይህን ነገር ይሰጠኛል የሚለው መተማመን ከሱም ስጠን። ማቱሃዊኑ አለይና መሷኢበ ዱንያ የዱንያንም መከራዎች ዝቅ አድርገን አስተናንሰን የምናይበት የሆነውን የቂንታ ስጠን ብለው ዱዓ ያደርጉ ነበር። እኛም ይሄ ቀልባችን ገብቶ ዱዓችንም ይሄ ሊሆን ይገባል ነው። አላህ ዘንድ ያለው የበለጠ በቃ ላጋጠመን ችግርም ሆነ በኪሳችን ለያዘው ጸጋ ነገርም ቢሆን አላህ ዘንድ ያለው ጸጋ ይበልጣል ብለን ማሰብ አለብን ነው። ዛሬ አንድ ልጅ ሲሞትብን አላህ የሚሰጠን የተሻለ ነው። በዚህ ልጅ ሞት ምክንያት የሚሰጠን አጅር ወይም ደግሞ የተሻለውን ሊሰጠን ሊሆን ይችላል የሚለው ነገር ቀልብ ሲገባ ይሄ ዙህድ ይባላል አሉ። ሌላው ደግሞ አሁንም ቢሆን ማለት ነው ሰለፎች ብዙ ብለዋል ስለ ዝህድና ማለት ነው። ዝህድና ማለት አሉ አንድ ሰው ሲያመሰግነኝ፣ አንድ ሰው ሲያመሰግነን፣ አንድ ሰው ሲያመሰግናችሁ ምንድን ነው የሚሰማችሁ? በጣም ደስታ ነው አይደለ? እሺ አንድ ሰው ሲተቻችሁ፣ ሲያዋርዳችሁ፣ ሲሰድባችሁ ምን ይሰማችኋል? አወዳድሩት። ሁለቱም ትክክል ከሆነ ነው እናንተ ጋር እከሌ ዛሂር ነው እከሌ ዛሂዳነች የሚባለው ሙገሳና ውረፋ ወይም ማጣጣል አንድ ሲሆን እኛ ጋር ሰው ሲወቅሰንም ሲያመሰግነንም ለሁለቱም ቦታ ማንሰጥ ያክል ከሆነ ሁለቱም እኩል ከሆኑ እኛ ዘንድ ዝህድና ይዞናል ማለት ይቻላል ነው። ወላኪን ስንመሰገን ሰማይ ነው የምንዘልቀው። አንዲት ቃል ሲናገሩ እንደሞ ትንሽ ወቀሳ ነገር ያ ረበል ዓለሚን ከቻልን ያንን ሰው በቃ ከአካባቢ አጥፍተን ከጀሃነም ብንወረውረው ደስታችን ነው። እስከዚያ ነው። ይሄ እንግዲህ የዱንያ ሰው መሆናችን ነው። ዛሂድ የሆነ ሰው ግን መመስገኑም መወቀሱንም እኩል አድርጎ ነው የሚያየው ማለት ነው። ምክንያቱም በስራው የሰራውን ስራ ነው የሚያየው እንጂ ሰዎች የሚሉትን ነገር ቦታ አይሰጠውም። የሌለበትም ከሆነ ምንም አይደርስበትም፣ ያለበትም ከሆነ አይለቀውም። ስለተተቸ የሚያመጣበት ነገር የለም፣ ስላልተተቸና ስለተሞገሰም የሚጨምረው ነገር የለም ማለት ነው። ሱብሃነላህ። አዛሂዱ አለዚ ኢዛ ረአ አሐደን ቃለሁ አፍዶሉ ሚኒ። ሐሰኑል በስር የተባሉ ታላቅ ዓሊም ስለ ዝህድና ሲጠየቁ ምን አሉ? ማንኛውንም ሰው ሲያይ ይሄ ሰውዬ ከኔ ይበልጣል፣ አጭርም ይሁን ቀጭንም ይሁን ቀይም ይሁን ጥቁርም ይሁን ወንድም ይሁን ሴትም ትሁን ይሄ ሰው ከኔ ይበልጣል ነው። መቼ ሰው የሚወዳደረው በኢማን ነው አይደለ? በተቅዋ ነው። ቢሆንም ደግሞ ከኔ በላይ ነው ይሄ ሰውዬ ብለን የምናስብ ከሆነ ዝህድና ቀልባችን ገብቷል ነው ሐሰኑል በስሪ እንደተረጎሙትና እንዳብራሩት። ኢማሙ ዙህሪ ስለ ዝህድና ሲጠየቁ መን ለም ዩገሊብ አልሐራም መለም የግሊብ ልሐራሙ ሰብረሁ ወለም ይሽግል ልሐላሉ ሹክረሁ። ሱብሓነላህ። ዝህድና ማለት ለአንድ ሰው ከሌ ዛሄድ ነው የሚያስብለው አሉ። ሐራሙ ነገር ትዕግስቱን ያሸነፈ ያልሆነ ሰው ነው አሉ። ሐራሙ አላህ የከለከለው ወይም ያደረገው ነገር ትዕግስቱን ያልጨረሰበት፣ ሐላሉ ነገር አላህን ከማመስገን ያላታለለው ሰው ዛሂድ ይባላል አሉ። ዛሂድ የሆነ ሰው አሉ ሱፊያን ብኑ ዑየይና የተባሉ ታላቅ ዓሊም አዛሂዱ ፊ ዱንያ ኢዛ ኡንዒመ ዓለይህ ሸከር፣ አላህ ጸጋ ነገር ሲውልለት ያመሰግናል ዛሂድ ከሆነ፣ ወኢዘ ብቱልየ መከራ ሲደርስበት ደግሞ ሶበር ይታገሳል አሉ። ይሄ ነው አላህ ኸይር ነገር ሲሰጠው
አመስጋኝ ሻኪር ይሆናል። በላ ሲያመጣበት ገንዘቡን ሲያጠፋበት ልጁን ሚስቱን ሲገልበት ሰብረኛ ትዕግስተኛ ይሆናል። ይሄ ዝህድና ይባላል አሉ። ሌላው ረቢዓ የተባሉት ዓሊም ደግሞ ረእሱ ዘሃዳ ጀምዑ ልአሽያኢ ቢሐቅሃ ወወድዑሃ ፊ ሐቅሃ አሉ። ሱብሓነላህ። የዝህድና ጭንቅላቱ ዋናው አናቱ ምንድን ነው ከተባለ አሉ ጀምዑ ልአሽያ ማንኛዋንም ነገር መሰብሰብ ነው። ቢሐቅሃ በአግባቧ፣ ወወድዑሃ መልሶ ማስቀመጡ ነው። ፊ ሐቅሃ ተገቢዋ ቦታ ላይ ቢማና ልሕክማ ማለት ነው። ዝህድና ማለት ሕክማ ማለት ነው። አንድን ነገር ተገቢ ቦታ ላይ ማስቀመጥ ይሄ ዝህድና ይባላል፣ ሕክማ እንደሚባለው ማለት ነው። ለምሳሌ ገንዘብን ስንሰበስብ ስናታርፍ በሐላል መንገድ በሚገባ መንገድ መሆን አለበት። ስናወጣውም አግባብ በሆነ መልኩ ገና ገንዘቤ ነው ብለን ለዘፋኝ ለጨፋሪ እርቃነ ገላ ለሚሄዱት የምናወጣው ነገር መሆን የለበትም። አላህን ለሚፈራ ለሚገባው ለየቲም ለቁርአን ለሐዲስ መማሪያ ለመስጊድ መገንቢያ ለየቲሞች ለሴት አዳሪዎች ለሚስኪኖች ቤት መገንቢያ ካወጣ ነው በሐላል ሰብስበ ነው በሐላል አወጣ ነው ማለት ነው። ይሄ ነው ዝህድና ማለት አሉ። ሱፊያኑ ሰውሪ ታላቅ ዓሊም ናቸው። ደግሞ ይሄ ለየት ያለ ትርጉም ሰጡት። ዝህድና ማለት አሉ ያ አላህ የሚቻል አይደለም። አዙህዱ ፊ ዱንያ ዱንያ ላይ ዝህድና ማለት አሉ ቀስሩ ልአመል ምኞትን ሰብሰብ አጠር ማድረግ ነው አሉ። ምኞትን መቶ ዓመት እቀመጣለሁ ሳይሆን ማታ መሽ ይሆን አላመሽም ይሄ ነው። ትልቅ ሀብታም ሆናለሁ ከማለት ትንሿ ትበቃኛለች ብሎ ነገሮችን መሰብሰብ ለይሰ ቢአክሊል ገሊዝ ወላ ቢሉብሲል አባእ። ዝህድና ማለት ምኞትን መቀነስ ማሳጠር እንጂ ብዙ በመብላት ያማረን ነገር በመሰብሰብ አባእ ካፖርት ምናምን በመልበስ ቀሚስ ጀላብያ በማሳመር አይደለም። ዝህድና የሚመጣው ልዩ ልዩ ምግቦችን በመብላት ልዩ ልዩ ልብሶችን በመደራረብ አይደለም። ዝህድና ማለት ምኞትን ቀነስ አድርጎ ሟች ነኝ ብሎ ውስጡን አሳምኖ ነገ ነገ ወዲያ ሰራዋለሁ የሚለውን ዛሬ ሰርቶ መገኘት ነው ነው። ኢማሙ አህመድ ረሂመሁሙላሁ ጀሚዓን። ኢማሙ አህመድ ደግሞ ምን ይላሉ? አዙህዱ ፊ ዱንያ ቀስሩ ልአመል አሉ ምኞትን ማሳጠር። ወልየእሱ ሚማ ፊ አይዲ ናስ ሰዎች እጅ ካለው ነገር ተስፋ መቁረጥ ነው አሉ። አላየሃል በዛም በዚህም ቢሉት ዙሮ ዙሮ ለዱንያ ቦታ አለመስጠት ለአኺራ ጉዳይ ብቻ መጣር እንዳለብን ነው የሚያሳየው። ይሄ ከሆነ ዲናችን አጥብቀን ከያዝ ቅድሚያ የሚወደን አላህ ሱብሃነሁ ወተዓላ ነው፣ ቀጥሎ ህዝቡም ሰውም ይወደናል ማለት ነው። ዝህድናን ለሶስት ከፍለውታል ሰለፎች። አቅሳሙ ዙህዲ ቀሰመ ባዕዱ ሰለፊ አዙህደ ኢላ ሰላሰቲ አቅሳም ለሶስት ከፍለውታል። አዙህዱ ፊ ሽርኪ ወፊ ዒባደቲ ማ ዑቢደ ምን ዱኒላህ። አንደኛው ዝህድና ማለት ከሽርክ ነገር መራቅ፣ ከአላህ ውጭ የሚመለክን ነገር ችላ ብሎ መተው፣ ሙዋሒድ መሆን ማለት ነው ባጭሩ። ይሄ ዝህድና ነው አሉ። ሁለተኛው አዙህዱ ፊል ሐራም ኩልህ፣ አዙህዱ ፊል ሐራም ኩልሁ ሚን መዓሲ ብሎ ማለት ነው። ከሐራም ነገር ሁሉም ወንጀል ነው ብሎ መራቅ፣ ሐራም ነገር ሽርክ ያልሆነ ግን ሐራም የሆነ ማለት ነው። ሽርክ መቼም ከባድ ስለሆነ ለብቻ ነው የለየው። ሌላው አዙህዱ ፊል ሐላል ነው። ሐታ አላህ የፈቀደው ሐላል እንኳ ቢሆን ብዙ ቦታ አለመስጠት፣ ሐላልም ሆኖ ትልቅ ቦታ አለመስጠትና ያው እለት ለመኖር ብቻ ለመልበስ ለመብላት የምንፈልጋት ነገር ብቻ ቀመስ አድርገን ከዛ በኋላ ያለው ነገር ቀልባችን ሳናስገባው መተው ማለት ነው አሉ። አላየ ሐል ያው ሐዲሱ ፍሬ ሐሳቡ ረጅም ነው ሰፊ ነው። ዝህድና የሚባለው ነገር አላህ ሱብሓነሁ ወተዓላ ቢሰጠን ጥሩ ነው። አላህ ይስጠን፣ አላህ ያድለን።
ትክክለኛ ዛሂዶች አላህ አድርገን። ይሄ ከሆነ አላህም ወዶን ሰዎችም የሚወዱብን ባህር ተጎናጸፍን ማለት ነው። ዋናው ዙህድ ማለት ከሽርክ ርቆ ከቢድዓ ርቆ ተውሂዱን አስተካክሎ ይዞ መልካም ስራዎችን አብዝቶ ከወንጀል ሁሉ ርቆ ሐላል እንኳ ሳያግበሰብሱ በጥቂቱ ተጠቅሙና ተብቃቅቶ መኖር ማለት ነው። ዋናው ነገር ለአኺራው መጣር ነውና ይህን አላህ ሱብሓነሁ ወተዓላ እድሉን ይስጠን እያል የዛሬው ደርሳችን በዚህ ይጠናቀቃል። هذا والله اعلم وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته تمرتون شر يادرغاچو اسرالفو اجرن تاغنيالاچو